እሺ፣ በዛሬ ትምህርት ደግሞ የምንመለከተው ዜሮ በተለያዩ ቁጥሮች ሲረባ ምን ይመስላል የሚለውን ነው። ስለዚህ እንደተለመደው በተወሰኑ ምሳሌዎች እንመለከታለን። ለምሳሌ ምን ልበል? ዜሮ ርቢ አንድ ልበል። ከዚህ በፊት በተማርነው መሰረት በርቢ ወይም ደግሞ ኤክስፖነንት ህግ መጀመሪያ ምን እናደርጋለን? አንድን እንጽፍና ከዛ በኋላ ሲባዛ ብለን ተራቢውን ቁጥር በአርቢው ቁጥር ልክ ነው የምናበዛው። አሁን በዚህ ምሳሌ መሰረት ተራቢው ቁጥር ዜሮ ነው፣ አርቢው ቁጥር ደግሞ አንድ ነው። ስለዚህ ዜሮን አንድ ጊዜ አበዛዋለሁኝ ማለት ነው። ይሄ መጨረሻ ላይ ምን ይሰጠኛል? ዜሮ ይሰጠኛል። ሌላ ምሳሌ ብንመለከት፣ ለምሳሌ ዜሮ ርቢ ሁለት እንበል። ሁለት ይህም በተመሳሳይ መጀመሪያ ምንድን ነው የማደርገው? በአንድ አበዛዋለሁ። እዛ በኋላ ዜሮን ወይም ደግሞ ተራቢውን ቁጥር ሁለት ጊዜ አበዛዋለሁኝ ማለት ነው፣ ምክንያቱም አርቢው ቁጥር ሁለት ስለሆነ። ስለዚህ ይህ ምን ይሰጠኛል? ዜሮ ይሰጠኛል ማለት ነው። አሁን ከዚህ የምንመለከተው ምንድን ነው? ተራቢው ቁጥር ዜሮ ሆኖ ቁጥሩ አርቢው ቁጥር ምንም አይነት ቁጥር ቢሆን፣ አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ አስር መቶ ሚሊዮንም ሊሆን ይችላል። አርቢው ቁጥር ምንም ቁጥር ቢሆን ተራቢው ቁጥር ዜሮ ከሆነ መልሳችን መጨረሻ ላይ ዜሮ እንደሚሆን ያሳየናል። ስለዚህ አሁን ይህንን ምን ልንለው እንችላለን? ዜሮ እንልና አርቢው ቁጥር ምን እንለዋለን? ዜሮ ያልሆነ ወይም ደግሞ ነን ዚሮ ነምበር ሲሆን ምን እንላለን? ነን ዚሮ ነምበር ወይም ደግሞ በአማርኛ ምን እንለዋለን? ይህንን ዜሮ ያልሆነ ቁጥር፣ ዜሮ ያልሆነ ቁጥር ሲሆን መልሳችን ምን ይሆናል ማለት ነው? መጨረሻ ላይ ዜሮ ይሆናል ማለት ነው። ተራቢው ቁጥር ዜሮ ነው፣ አስተውሉ። አርቢው ቁጥር ደግሞ ዜሮ ያልሆነ ማንኛውም ቁጥር ሲሆን መልሳችን ዜሮ እንደሚሆን ነው ከዚህ ምሳሌ የምንመለከተው። ይሄ ደግሞ አሁን ሌላ ለየት ባለ መልኩ እንድናስብ የሚያስችል ጥያቄ ያስነሳል። አሁን በዚህ መልኩ ማሰባችን በምሳሌ ላሳያችሁ ይሄ ምን ማለት እንደሆነ። ለምሳሌ ምን እንበል? ዜሮ ርቢ ዜሮ ስንት ይሆናል እንበል። አሁን በዚህ ህግ መሰረት ቅድም በጻፍኩት ወይም ደግሞ ዜሮ ተራቢ ቁጥር ሆኖ አርቢ ቁጥር ነን ዜሮ ነምበር ወይም ደግሞ ዜሮ ያልሆነ ቁጥር በሚሆንበት ጊዜ ዜሮ ይሆናል ብለን ባልነው መሰረት አሁን ዜሮ ርቢ ዜሮ ስንት ይሆናል ብለን ብናስብ ነን ዚሮ ነምበር ወይም ደግሞ ዜሮ ያልሆነ ቁጥር ብለን ያስቀመጥነውን ሀሳብ ምን ያደርግብናል? እንደዚህ እንድንለው ያደርጋል። ለምሳሌ ምን እንላለን? ነን ዚሮ ነምበር ወይም ደግሞ ዜሮ ያልሆነ ቁጥር ከማለት ይልቅ ሁሉም ቁጥር ቢሆን ወይም ደግሞ ኦል ነምበርስ ቢሆን ብለን ብናስብ ምን እናደርጋለን? ተራቢው ቁጥር ዜሮ ነው፣ አርቢው ቁጥርም ዜሮ ነው። ስለዚህ መልሳችን መጨረሻ ላይ ምን ይሆናል ማለት ነው? ዜሮ ይሆናል ማለት ነው። አሁን ይሄ እንግዲህ ቅድም ለተነጋገር ነው ተራቢው ቁጥር ዜሮ ሆኖ አርቢው ቁጥር ደግሞ ነን ዚሮ ነምበር ወይም ደግሞ ዜሮ ያልሆነ ቁጥር በሚሆንበት ጊዜ የምንጠቀመው አይነት መንገድ ነው። ሌላው የምናውቀው ከዚህ በፊት በኤክስፖነንት ወይም ደግሞ ምንድን ነው በርቢ ህግ መሰረት የተማርነው ደግሞ ምንድን ነው? ምን እንላለን? ለምሳሌ ቁጥሩ ወይም ደግሞ ተራቢው የምናራባው ቁጥር መጀመሪያ ራሱ ነን ዚሮ ነምበር ቢሆን ቁጥሩ ራሱ ነን ዚሮ ነምበር ቢሆን የሚራባው ቁጥር ማለት ነው። ይሄ ቁጥር የሚራባው ደግሞ በዜሮ ቢሆን ተራቢው ቁጥር ነን ዚሮ ነምበር ሆኖ አርቢው ቁጥር ደግሞ ዜሮ ቢሆን ኖሮ ምን እናደርግ ነበረ? ሌላ ጊዜ እንደምናደርገው መጀመሪያ አንድን እንጽፍና ከዛ በኋላ ሲባዛ ብለን ተራቢውን ቁጥር በአርቢው ቁጥር ልክ ነው የምናበዛው። ስለዚህ ያንን ዜሮ ነምበር በዜሮ እንደ ማርባት ስለሚሆን በዜሮ ማርባት ደግሞ ብለን የምንልበት ሁኔታ ስለሌለ ቁጥሩ ራሱ አንድ ሆኖ ይቀራል ማለት ነው። ስለዚህ እንደ አጠቃላይ ቀመር ማንኛውም ዜሮ ማንኛውም ተራቢ ቁጥር ዜሮ በሚሆንበት ጊዜ እና አርቢ ቁጥር ደግሞ ነን ዜሮ ነምበር ወይም ደግሞ ዜሮ ያልሆነ ቁጥር በሚሆንበት ጊዜ መልሳችን ዜሮ ይሆናል። ተራቢ ቁጥር ነን ዜሮ ነምበር ወይም ዜሮ ያልሆነ ቁጥር ሆኖ ደግሞ አርቢው ዜሮ በሚሆንበት ጊዜ አንድ ይሆናል ተባብለን ከዚህ በፊት በነበረ ትምህርት
መማራችንን ታስታውሳላችሁ። ስለዚህ አሁን ይሄን ሐሳብ ይዘን 0 to the 0 power ወይም ደግሞ 0 ቢ 0 ምን ይሆናል የሚለውን ደግሞ እንመልከት አሁንም። ስለዚህ 0 ርቢ 0 አሁንም በዚህ ህግ መሰረት መጀመሪያ ምን ይሆናል ማለት ነው? አንድ ነው የምጽፈው። ስለዚህ አንድ እንጽፋለሁኝ። ከዛ 0ን 0 ጊዜ ማርባት እምለው ነገር ስለማይኖርኝ እዚሁ ላይ ያበቃል ማለት ነው። ስለዚህ አሁን ምንድነው ሁለቱንም ስትመለከቷቸው ትንሽ አሻሚ የሆነ ነገር ነው የሚታየው። እና የሂሳብ ባለሙያዎች ግማሾቹ ይሄኛው የመጀመሪያው 0 ርቢ 0 0 ነው የሚለውን የሚከተሉ አሉ። እንደገና ደግሞ 0 ርቢ 0 1 ነው የሚለውንም የሚከተሉ አሉ። ስለዚህ ይሄን አይነት አሻሚ የሆነ የውቀት ደረጃ ላይ ስለሆነ ያለው 0 ርቢ 0 ምን እንለዋለን? undefined ወይም ደግሞ ያልተገለጸ ብለን እንጠራዋለን። በአማርኛው ያልተገለጸ ያልተገለጸ እንለዋለን። እና ባለው አሻሚ የውቀት ወይም ደግሞ ግማሹ ይሄንን የሚልበት ሌላው ደግሞ 0 ርቢ 0 1 የሚልበት ሁኔታ ስለሆነ ያለው undefined 0 ርቢ 0 undefined በሚል ነው እስካሁን ድረስ የሚታወቀው። ለሌላው ግን 0 ከማንኛውም በማንኛውም ቁጥሮች ሲራባ አርቢው ቁጥር ነን 0 ነምበር ከሆነ ቁጥሩ 0 ይሆናል። ተራቢው ቁጥር ደግሞ ነን 0 ነምበር ወይም ደግሞ 0 አልሆነ ቁጥር ሆኖ አርቢው 0 በሚሆንበት ጊዜ ደግሞ 1 ይሆናል የሚለውን አስተውሉ። ከ0 ርቢ 0 በስተቀር ማለት ነው።